ሰላም እንዴት ናችሁ? ማታኛ ነኝ። በዛሬው ቪዲዮ ላይ ደግሞ የምንመለከተው አዲስ ወይም ደግሞ ዩዝድ የሆኑ ኮምፒውተሮችን ከመግዛታችሁ በፊት ምን ምን ነገሮችን ማየት እንዳለባችሁ ነው። የምትፈልጉትን አይነት አገልግሎትና ጥሩ የሆነ ኮምፒውተር ለመግዛት በትንሹም ብትሆን ስለ ኮምፒውተር ማወቅ አለባችሁ። በትንሹ ማለት ነው ኮምፒውተር ላይ ያሉት ሃርድዌሮች ምንድነው ስራቸው? ምንድናቸው? የትኛው ምን የሚባለው ሃርድዌር ነው? እነዚህ ነገሮች በደንብ ማወቅ አለባችሁ። እዚህ ቪዲዮ ላይ በአንደኝነት ማሳያችሁ የኮምፒውተሮቹን ሃርድዌር ነው። ዴስክቶፕም ግዙ ላፕቶፕም ግዙ ያው ናቸው፣ ተመሳሳይ ናቸው። ተወሰነ ልዩነት ግን ይኖራቸዋል፣ እነሱንም በደንብ አስረዳችኋለሁ። ስለዚህ በዚህ ቪዲዮ ላይ በይበልጥ የምናየው ኮምፒውተር ላይ ያሉትን ሃርድዌሮች ነው እና ደግሞ ስራቸው ምንድነው የሚለውን እንመለከታለን። የመጀመሪያው ቁጥር 1 RAM ነው። Random Access Memory ይባላል። ቁጥር 1 ላይ RAMን ያስቀምጥኩበት ዋነኛ ምክንያት ኮምፒውተር ላይ ስራችሁን በምትሰሩበት ሰዓት የምትሰሩት ስራ የሚከናወነው ወይም ደግሞ የምትሰሩበት ስራ ዳታ የሚቀመጠው በዋነኝነት RAM ላይ ነው። ለዛ ነው RAMን የመጀመሪያ ያደረኩት። ይህ RAM የሚባለው እዚህ ጋር የምትመለከቱትን ይመስላል። በኮምፒውተር ውስጥ ስራው አክቲቭ የሆኑ ዳታዎችን ማስቀመጥ ነው። አክቲቭ የሆኑ ዳታዎችን ማለት ናቸው አሁን እየሰራችሁ ያላችሁት ነገር ማለት ነው። ለምሳሌ በኮምፒውተራችሁ ብሮዝ እያረጋችሁ ከሆነ ኢንተርኔት ላይ ዩቲዩብ ቪዲዮ እያያችሁ ከሆነ እዛ ዩቲዩብ ቪዲዮ የምታዩት ነገር ወይም ደግሞ አክቲቭ ዳታው እያያችሁ ያላችሁት ነገር የሚቀመጠው RAM ላይ ነው ማለት ነው። በቀላሉ እኔ ኮምፒውተር ላይ ላሳያችሁ። ለምሳሌ የኔ ኮምፒውተር እዚህ ጋር የምታዩት ይመስላል። አሁን ዴስክቶፕ ላይ ነው ያሉት። እዚህ ጋር ተከፍቷል፣ ፋይል ኤክስፕሎረር አለ፣ ሞዚላ ተከፍቷል፣ አዶቤ ኢሉስትሬተር፣ ፎቶሾፕ ተከፍቷል። እዚህ ጋር እንደምታዩት ማለት ነው። አሁን ራሙ እንዴት እየሰራ እንዳለ ማየት ከፈለጋችሁ ምን ታረጋላችሁ? ታስክ ባር ላይ ትመጡና እዚች ጋር ከታች ራይት ክሊክ ታረጋላችሁ። ከዛ ታስክ ማናጀር ትሉታላችሁ። ልክ ታስክ ማናጀር ስትሉት እንደዚህ አርጎ ያሳያችኋል፣ ወይም ደግሞ እንደዚህ አርጎ ሊያመጣባችሁ ይችላል። እንደዚህ አርጎ ካመጣባችሁ ሞር ዲቴልስ ምትሏን ትነኳታላችሁ። ከዛ እዚህ ጋር እንደምታዩት እዚህ ጋር ሚሞሪ የምትለዋለች 49% እየተጠቀመ ነው ያለው። ራሙ ይሄ 16 ጂቢ ነው። የ16 ጂቢውን 49% እየተጠቀመ እንደምታዩት እዚህ ጋር አዶቤ ኢሉስትሬተር ተከፍቷል። እዚህ ጋር የምታዩትን ወደ 115 ሜጋባይት አካባቢ ፎቶሾፕ እየሰራውበት ስላለ ነው እንደዚህ የሆነው። 2 ጂቢ አካባቢ ነው እየተጠቀመ ያለው ራም። ከዛ ወደ ታች ያሉት ይኸው እዚህ ጋር ኮምፒውተራችሁ ላይ ከበስተጀርባ እናንተ ባይከፈትም ከበስተጀርባ የሚሰሩ ብዙ ስራዎች አሉ ኮምፒውተሩ ላይ። እነሱን እዚህ ጋር የምታዩት ነው። ራማቸውን በዚህ በኩል የተጠቀመ ሲፒዩንም እዚህ ጋር ማየት ትችላላችሁ፣ ምን ያህል እየተጠቀመ እንዳለ፣ ዲስኩ ምን ያህል እየተጠቀመ እንዳለ፣ ኔትወርክ ምን ያህል እየተጠቀመ እንዳለ፣ እነዚህን እዚህ ጋር ማየት ትችላላችሁ ማለት ነው ታስክ ባር ላይ። ስለዚህ እዚህ ጋር እንደምታዩት ሚሞሪ የሚለው ራማችሁ እንዴት እየተጠቀማችሁበት እንዳለ የሚያሳይ ነው ማለት ነው። ይህ ራም ደግሞ የሚለካው ልክ እንደ ሀርድ ዲስክ ነው። 4 ጂቢ፣ 8 ጂቢ፣ 16 እንደዚህ እያለ ይለካል ራም። የእኔ ኮምፒውተር 16 ጂቢ ራም ነው። ከዛ ውስጥ እንዳያችሁት ፎቶሾፕ 2 ጂቢ ራም ተጠቅሟል። ስለዚህ ትላልቅ የሆኑ ለምሳሌ የአርኪቴክት ስራዎችን የምትሰሩ ከሆነ የግራፊክ ዲዛይን ስራ፣ ቪዲዮ ኤዲት የምታደርጉ ከሆነ ከፍ ከፍ ያሉ ራም ያላቸው ኮምፒውተሮች ነው የሚያስፈልጓችሁ ማለት ነው። እንደምታዩት አዶቤ ፎቶሾፕ ብቻውን 2 ጂቢ ራም ከተጠቀመ የእኔ ኮምፒውተር 4 ጂቢ ራም ቢሆን ምን ያህሉ ፐርሰንቱን እንደተጠቀመ ማየት ትችላላችሁ። ስለዚህ ከባባድ ስራዎችን የምትሰሩ ከሆነ ከፍ ያለ ራም ያላቸውን ኮምፒውተሮች ብትገዙ ይመረጣል። የራም ስራ ኮምፒውተር ላይ ይሄ ነው፣ መጀመሪያ ላይ ያስቀመጥኩት ለዛ ነው። ሁለተኛው ፕሮሰሰር ነው፣ ወይም ሲፒዩ ሴንትራል ፕሮሰሲንግ ዩኒት ይባላል። ፕሮሰሰር ማለት የኮምፒውተር ዋና ነው። ልክ እኛ የሰው ልጆች ጭንቅላታችን ዋና የአካል ክፍላችን እንደሆነ ሁሉ ሲፒዩም የአንድ ኮምፒውተር ዋና ክፍሉ ነው። ሲፒዩ ስራው ምንድን ነው? ኮምፒውተር ላይ የምትሰሯቸውን ስራዎች በሙሉ የሚሰራው ሲፒዩ ነው። ለምሳሌ ቁጥር መደመር፣ መቀነስ። የሁሉም ኮምፒውተር ላይ ካልኩሌተር አለ። ለምሳሌ እዚህ ያለውን ካልኩሌተር ከፍቼ እንደዚህ አይነት ቁጥር ሲደመር እንደዚህ ባረክ፣ እንደምታዩት በፍጥነት ነው የሚያመጣልኝ መልሱን። እንደዚህ አድርጎ የሚሰራው ካልኩሌሽኑን ከበስተጀርባ የሚሰራው ሲፒዩ ነው ማለት ነው። የኮምፒውተር ፕሮሰሰሮች ብዙ አይነት አለ። ኮራይ 3፣ ኮራይ 7፣ ኮራይ 9፣ ኮራይ 5 ሲባሉ ሰምታችሁ ሊሆን ይችላል። እነሱ የኮምፒውተር ፕሮሰሰር ናቸው እዚህ ጋር የምትመለከቷቸው ማለት ነው። ኮራይ 3 2 ኮር ይኖረዋል፣ ኮራይ 5 4 ኮር ይኖረዋል። እንደዛ እያለ ይቀጥላል ማለት ነው። የኮምፒውተር ፕሮሰሰር ይህንን ይመስላል። ነገር ግን ስለ ኮምፒውተራችሁ ወይም ደግሞ የምትገዙት ኮምፒውተር ፕሮሰሰሩን ስታዩ ችላ ማለት የሌለባችሁ አንድ ነገር አለ። ጀነሬሽኑ ስንት ነው? የፕሮሰሰሩ ጀነሬሽን
የኮር አይ ወይም ደግሞ የኮር ቁጥራቸው ከፍ ባለ ቁጥር የፕሮሰሰሩ ጥሩነት እንዲው ከፍ ያለ ይሆናል። ለምሳሌ ከኮር አይ 3 እና ከኮር አይ 5 ምን ይበልጥ የትኛው ነው ብትባሉ 5 ቁጥር ይበልጣል። ስለዚህ ኮር አይ 5 የተሻለ ነው ማለት ነው። ልክ እንደዛ ሁሉ የአንድ ኮምፒውተር ሲፒዩ ኮሩ ከፍ ባለ ቁጥር የተሻለ የመሆን አጋጣሚ አለው። የፕሮሰሰሩ ቁጥር ከፍ ባለ ቁጥር ደግሞ ቺፕ ቁጥር ይሆናል። ቺፕ ማለት ምንድነው? ፕሮሰሰር ላይ ያሉት ቺፕ ፕሮሰሰሯ ሲፒዩ ቺፕ ነው የምትባለው። የወጣ ባገኝና ባሳያችሁ ጥሩ ነበር፣ ግን እዚህ ጋር የምታዩትን ይመስላል የኮምፒውተር ፕሮሰሰር ምን እንደሚመስል። እቺ ቺፕ ትባላለች ማለት ነው፣ የኮምፒውተር ፕሮሰሰሯ ቺፕ። ስለዚህ ያ ቺፕ ጀነሬሽኑን ባወቃችሁት ቁጥር ለምሳሌ ኮር i5 8th generation እና ኮር i5 10th generation ሲባል ሁለቱ ልዩነት አላቸው። ሁለቱም ኮራቸው i5 ነው፣ እኩል ናቸው ማለት ነው። ጀነሬሽናቸውን ግን ስንመለከት 8th generation ሲሆን ይቀንሳል ጀነሬሽኑ ማለት ነው። በቁጥር ማየት ትችላላችሁ። 10th generation ደግሞ ሲሆን latest የሆነ ፕሮሰሰር ቺፕ ነው የሚጠቀመው ማለት ነው። ስለዚህ ኮር i5 10th generation የተሻለ ነው ማለት ነው። ኮምፒውተራችሁን በመትገዙበት ጊዜ ኮር i7 ነው ስትባሉ ስንተኛ ጀነሬሽን ማለት አለባችሁ? ሰርድ ጀነሬሽን ከሆነ በአሁን ሰዓት ብዙ ትንሽ አስቸጋሪ ነው ሰርድ ጀነሬሽን ገስታችሁ እንደልባችሁ ለመጠቀም ማለት ነው። ስለዚህ የኮምፒውተር ፕሮሰሰር ኮምፒውተር ላይ የምትሰሩትን ዋና ዋና ስራዎች የሚሰራ ማለት ነው። ቁጥር ስትደምሩ ሊሆን ይችላል፣ የተለያየ የኮምፒውተር ስራዎችን ስትሰሩ የኛ ሰው ልጅ ጭንቅላታችን የሚሰራውን ስራ ልክ የኮምፒውተሩ ፕሮሰሰርም ኮምፒውተሩ ላይ የሚሰሩትን ስራዎች በሙሉ ነው የሚሰራው ማለት ነው። በሶስተኛ ደረጃ ደግሞ ስቶሬጅ ነው የምንመለከተው። ስቶሬጅ ማለት ፐርማነንትሊ ዳታችሁን የምታስቀምጡበት ማለት ነው። ሁለት አይነት የስቶሬጅ አይነቶች አሉ፣ SSD እና HDD የሚባሉ። SSD ሶሊድ ስቴት ድራይቭ ይባላል፣ HDD ደግሞ ሃርድ ዲስክ ድራይቭ ይባላል። የሁለቱ ልዩነት ላስረዳችሁ። እዚህ ጋር የምትመለከቱት ምስል ላይ SSD አለ፣ HDD አለ። SSD መጀመሪያ እንደነገርኳችሁ ሶሊድ ስቴት ድራይቭ ይባላል፣ HDD ደግሞ ሃርድ ዲስክ ድራይቭ ይባላል። አሁን እዚህ ጋር ሁለቱ ለማነጻጸር ያክል ሁለቱን ምስላቸውን እዚህ ጋር እንደምታዩት ነው ከላይ አስቀምጥኩላችሁ። ሃርድ ዲስክ የሚባለው ዲስክ አለው ውስጡ፣ እኛ ስናየው እንትን ይመስለናል እንደዚህ አራት ማዘን ተሸፍኖ ስለሚመጣ ዲስኩን ልናየው አንችልም። ከውስጥ ግን ዲስክ አለው። ዲስክ ላይ ነው ነው ራይት የሚያደርገው ዳታ ስታስቀምጡ ሙቭ ስታደርጉ ኤዲት ስታደርጉ ዲስኩ ላይ ነው ራይት የሚያደርገው። ሃርድ ዲስክ ካላችሁ ሰክታችሁ ጠጋ አድርጋችሁ ብታሰሙት ወደ ጆሮአችሁ የዲስኩ የሚሽከረከርበት ድምጽ ይሰማችኋል እናንተ። ኤስኤስዲ ደግሞ ከዛ ላይ የት የሚያደርገው ልክ እንደ ራም ነው፣ እንደ ራም ስቲክ ነው ስክት አድርጋችሁ የምትጠቀሙበት ነው ማለት ነው። አሁን ሁለቱን እዚህ ጋር ማየት እንደምንችለው ኤስኤስዲ በጣም የተሻለ ነው፣ ፈጣን ነው ከሃርድ ዲስክ አንጻር ማለት ነው። ሃርድ ዲስክ ልክ እንደ ዲስክ ነው የሚሽከረከረው፣ ይሄኛው ግን ቀጥታ ዳይሬክትሪ እንደ ፍላሽ ነው የምትጠቀሙት። ፍላሽ ብላችሁ አስቡት፣ ኤግዛክት ፍላሽ አይደለም ግን ፍላሽ ብላችሁ አስቡት የምትጠቀሙትበት መንገድ ማለት ነው። የኤስኤስዲን ደግሞ ላይፍ ስፓን ስንመለከት ሾርተር ነው ላይፍ ስፓናቸው። ላይፍ ስፓናቸው ማለት የሃርድ ዲስክ የሚቆይበት ጊዜ ማለት ነው። ሃርድ ዲስክ ደግሞ ሎንገር ላይፍ ስፓን አለው። ለዛ ነው ብዙ ጊዜ ሃርድ ዲስክ ፐርማነንት የሆኑ ዳታዎችን ለማስቀመጥ የምትጠቀሙበት። ለምሳሌ የቆዩ ፎቶዎችን ሊሆን ይችላል፣ የሰራችኋቸውን ስራዎች በሆነ ጊዜ በምትፈልጉበት ሰዓት ማውጣት እንዲመቻችሁ ሃርድ ዲስክ ላይ የሚቀመጡት ከኤስኤስዲ አንጻር ከፍ ያለ ላይፍ ስፓን ስላላቸው ነው። ቀጥሎ ደግሞ ኤስኤስዲን ብንመለከት ሞር ኤክስፔንሲቭ ይላል። ኤስኤስዲ እርግጥ ውድ ነው ከሃርድ ዲስክ አንጻር ሲታይ፣ ሃርድ ዲስክ ደግሞ ቺፐር ነው፣ ርካሽ ነው ማለት ነው። ቀጥሎ ደግሞ መካኒካል እና ነን መካኒካል ናቸው። ኤስኤስዲ እንደነገርኳችሁ ልክ እንደ ፍላሽ ነው፣ ለዛ ነው ነን መካኒካል የተባለው። ይሄኛው ግን ሃርድ ዲስክ መካኒካል የተባለበት የሚንቀሳቀሱ ፓርቶች አሉት፣ ለምሳሌ ይሽከረከራል እንደ ሲዲዩ ብያቸዋለሁ። ስለዚህ መካኒካል የተባለው ለዛ ነው። ቀጥሎ ደግሞ ኤስኤስዲን ስንመለከት ሾክ ሬዚስታንስ ይላል። ኤስኤስዲ ብትጥሉት የመበላሸት እድሉ በጣም ዝቅተኛ ነው ከሃርድ ዲስክ አንጻር። ሃርድ ዲስክ ግን ፍራጃይል ነው። እዛ ጋር እንደምታዩት የሆነ ሃርድ ዲስክ ቢወድቅ ወዲያው ዳሜጅ ነው የሚያደርገው ብዙውን ጊዜ ማለት ነው። ሃርድ ዲስኮች በወደቁ ቁጥር ዳሜጅ ያደርጋሉ። መውደቅ ብቻ ሳይሆን ትንሽ ግጭትም ነው የሚፈልጉት እና አስቸጋሪ ነው። እዚህ ጋር ኤስኤስዲ እንደምትመለከቱት ቤስት ፎር ስቶሪንግ ኦፕሬቲንግ ሲስተም። ኦፕሬቲንግ ሲስተም ማለት ዊንዶውስ 10 11 ኦፕሬቲንግ ሲስተም ኮምፒውተራችሁ ላይ ስትጭኑ ኤስኤስዲ ካላችሁ ኤስኤስዲ ላይ ብትጭኑት የተሻለ ነው። ሲከፍትም ፈጣን ስለሆነ ፍጥን ብሎ ነው የሚከፍትላችሁ ኮምፒውተራችሁን። አንድ የዩቲዩብ ቪዲዮ አለ ኤስኤስዲ ቨርሰስ ኤችዲዲ ብላችሁ ሰርች ብታደርጉት ታዩታላችሁ። ሃርድ ዲስክ ላይ የተጫነ ኦፕሬቲንግ ሲስተም እና ኤስኤስዲ ላይ የተጫነ ኦፕሬቲንግ ሲስተም ፍጥነታቸው እንዴት እንደሚከፍቱ
ያሳያችኋል ለዩቲዩብ ቪዲዮ ሰርች አርጋችሁ ማየት ትችላላችሁ። ከዛ ጌሚንግ አፕስ አለ ኤንድ ፍሪኩዌንትሊ ዩዝድ ፋይልስ። ጌሚንግ አፕስ ማለት ጌሞች ሶፍትዌሮችን ስትጭኑ ሶፍትዌሩን ኢንስታል ስታደርጉ ኤስኤስዲ ላይ ብታስቀምጡት በጣም በፍጥነት መስራት ትችላላችሁ ማለት ነው ኤስኤስዲ ላይ ተቀመጠ። ፍሪኩዌንትሊ ዩዝድ ፋይልስ ደግሞ ወዲያው ልትጠቀሙበት የምትፈልጉት አይነት ነገር ሲሆን፣ ለምሳሌ ዲዛይነር ከሆናችሁ ወይ ቪዲዮ ኤዲት የምታደርጉ ከሆነ ቪዲዮአችሁን ኤዲት ስታደርጉ ኤስኤስዲ ላይ እንዳለ ቪዲዮን ኤዲት ታደርጉታላችሁ። ኤዲት አድርጋችሁ ከጨረሳችሁ በኋላ ደግሞ ወደ ሃርድ ዲስክ ትመልሱታላችሁ ማለት ነው። ፍጥነት እንዲኖረው በሚባል ነው ኤስኤስዲ ላይ ፋይላችሁን ፍሪኩዌንትሊ ዩዝድ ፋይልስ የሚባለው ወዲያው ልትጠቀሙባቸው የምትችሉ ወይም ደግሞ ስራ መስራት ያለባችሁ ፋይል፣ ለምሳሌ ቪዲዮ ኤዲት ስታደርጉ የፕሮጀክት ፋይሉ ሊሆን ይችላል። እሱን ኤስኤስዲ ላይ ብታስቀምጡት ፕሮጀክታችሁን በተሻለ መንገድ ኤዲት ማድረግና መስራት ትችላላችሁ ማለት ነው። ቀጥሎ ደግሞ ሃርድ ዲስክን ስንመለከት ቤስት ፎር ስቶሪንግ ኤክስትራ ዳታ። ኤክስትራ ዳታ ማለት ተጨማሪ ዳታዎች፣ ፎልደር ከፍታችሁ የምታስቀምጧቸው ነገሮች፣ ዶክመንቶች ምናምን ሊሆኑ ይችላሉ። ሃርድ ዲስክ ላይ ብታስቀምጡ ይመከራል። ቀጥሎ ሙቪስ፣ ፊልሞችን፣ ፎቶዎችን እነሱን ሃርድ ዲስክ ላይ ብታስቀምጡ ይመከራል ማለት ነው። የኤስኤስዲ እና የኤችዲዲ ወይም ደግሞ የሶሊድ ስቴት ድራይቭ እና የሃርድ ዲስክ ድራይቭ ልዩነታቸው ይህን ነው የሚመስለው። ብዙ ስራ የምትሰሩ ከሆነ እና የመግዛት አቅሙ ካላችሁ ኤስኤስዲ የሚጠቀም ኮምፒውተር ብትገዙ የተሻለ ነው። አራተኛ ደግሞ ስክሪን ሳይዝ እና ሪዞሉሽን። ላፕቶፕ የምትገዙ ከሆነ የስክሪን ሳይዝ እና ሪዞሉሽን በደንብ ማየት ይኖርባቸዋል። ዴስክቶፕ ግን ከሆነ ካስተማይዝ ማድረግ ትችላላችሁ። እሱ ነው ወደ በኋላ አስረዳችኋለሁ። ላፕቶፕ ግን ስትገዙ ስክሪን ሳይዙ ስንት ነው? 15 ኢንች ነው? 17 ነው? እነዚህን ነገሮች ማየት አለባችሁ። ላፕቶፕ ስትገዙ ስክሪኑ ትልቅ በሆነ ቁጥር ላፕቶፕ ይዛችሁ ለመንቀሳቀስ ትንሽ አስቸጋሪ ነው የሚሆነው። ሪዞሉሽን ደግሞ ስንመለከት ሪዞሉሽን ምንድን ነው? አሁን ለምሳሌ ይህንን ቪዲዮ እያያችሁ ያላችሁት ሪዞሉሽኑ ስንት ነው ብትባሉ እዛች ጋ ይችኛዋን ነክታችሁ ች በኩል ያለችዋን ኦፕሽኗን ነክታችሁ ማስተካከል ትችላላችሁ። 1080 ኤችዲ ነው? 720 ነው የምታዩት? እነዚህ ነገሮች ማየት አለባችሁ። ኮምፒውተሩን ስጠቀም ፉል ኤችዲ ዲስፕሌይ ያደርግልኛል፣ 4K ዲስፕሌይ፣ 2K ዲስፕሌይ ያደርግልኛል ወይ ብላችሁ መጠየቅና ማየት ይኖርባችኋል ላፕቶፕ ስትገዙ ማለት ነው። ዴስክቶፕ የምትገዙ ከሆነ ደግሞ ስክሪን እና ሪዞሉሽኑ በጣም ሊያስጨንቃችሁ አይገባም። እንደዛ ስል ደግሞ ቼክ ሳታደርጉ ዝዙ ማለት አይደለም። ምክንያቱም ምንድነው ዴስክቶፖችን ቲቪ ዲስፕሌይ ማድረግ ትችላላችሁ። ሪዞሉሽናቸው ቢያሳስባችሁ ደግሞ ኤክስተርናል ግራፊክስ ካርድ ገዝታችሁ ከታችሁ መጠቀም ትችላላችሁ። ግራፊክስ ካርድ ደግሞ እንደየ አይነቱ ይወሰናል። 2GB ግራፊክስ ካርድ ነው ወይ 4GB ግራፊክስ ካርድ ነው፣ እነዚህ ማየት ይኖርባችኋል። ግራፊክስ ካርድ ማለት ይሄ ነው፣ እዚህ ጋር የምታዩትን ይመስላል ግራፊክስ ካርድ። ይሄ 4GB ኤንቪዳ ግራፊክስ ካርድ ነው፣ የዴስክቶፕ ግራፊክስ ካርድ ነው። ስለዚህ ሪዞሉሽን ዴስክቶፕ ላይ የሚያሳስበኝ ከሆነ ይህንን ገዝቼ መግጠም እችላለሁ ማለት ነው። ስክሪን ሳይዝ እና ሪዞሉሽን የምንላቸው እነዚህ ናቸው ማለት ነው። ቀጥሎ ደግሞ አምስተኛ ላይ የምናየው ኮኔክቲቪቲ ነው። ኮኔክቲቪቲ ምንድን ነው? አሁንም ላፕቶፕ የምትገዙ ይህንን በደንብ ማየት ይኖርባችኋል። ኮኔክቲቪቲ ማለት ምን ያህል ፍላሽ ነው ላፕቶፑ ላይ መሰካት የምችለው? ኤችዲኤምአይ ፖርት አለው ወይ? ዩኤስቢ ታይፕ ሲ ፖርት አለው ወይ? እነዚህ ነገሮች በደንብ ማየት ይኖርባቸዋል። ዴስክቶፕ ደግሞ ስትገዙ ከላፕቶፕ በተሻለ መልኩ ዴስክቶፖች ብዙ ፖርቶች አላቸው። ለምሳሌ ዴስክቶፕ ኦፕቲፕሌክስ 710 የምትመለከቱ ከፊት ለፊት ብቻ 4 ዩኤስቢ ፍላሾችን ወይም ደግሞ ዩኤስቢ ሊቀበሉ የሚችሉ ነገሮችን መሰካት ትችላላችሁ። ዴስክቶፖችን ስትገዙ በደንብ ማየት ያለባችሁ ፖርታቸው ላይ ሁሉም ፖርት በአግባቡ እየሰሩ ያሉ ናቸው ወይ ሚሊዮን ቼክ ማድረግ አለባችሁ። በተለይ ዩዝድ ዴስክቶፕ በምትገዙበት ሰዓት ኮኔክቲቪቲ የሚባለው አሁን የነገርኳችሁና እዚህ ጋር የምታያቸውን የሚመስሉ ናቸው። ስለዚህ ላፕቶፕ ስትገዙ ኮኔክቲቪቲያቸውን በደንብ ማየት አለባችሁ። ምን ያህል ፍላሽ መሰካት ይችላለው፣ ኤችዲኤምአይ ይቀበላል አይቀበልም፣ እነሱን ነገሮች ቼክ አድርጋችሁ ብትገዙ የተሻለ ነው። እንግዲህ ኮምፒውተር ከመግዛታችሁ በፊት ብታውቋቸውና ብታያቸው ጥሩ ናቸው ብዬ ያሰብኳቸው የኮምፒውተር ሃርድዌር ኮምፖነንቶች እነዚህን ይመስላሉ። ያልጠቀስኳቸው ሌሎች ካሉ ኮመንት ላይ ማስቀመጥ ትችላላችሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮመንት ላይ ማስቀመጥ ትችላላችሁ። ቪዲዮ ከጠቀማችሁና ከተመቻችሁ ደግሞ ላይክ ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ አገኛችኋለሁ።